ሰላም ለእናንተ ይሁን ወገኖች ፓርቲስ ግጥም መጥቻለሁ እንደገና መልካም ቆይታ ዘራችን አንድ ነው አባቴ ባባቱ በደል አለቀሰ አያቴም ባያቱ ቁስል አነከሰ ቁስሉ ተረስቶ ጠባሳውን ትቶ ምን አገኘ ብለው የበቀሉን ቁጢት እያገማመደ የቂሙን ዝማሜ እያሸረገደ አክርሮ ነገረኝ ቁጭት የወለደው ምራጅ አጋተረኝ እኔ ግን የአያቴን ጠባሳ አድምቼ ከሻረው ቁስል ላይ ቁስል አበጅቼ በዳይ በሌለበት በደል አላወራም ፍቅርን ነቅዬ ጥላቻን አልዘራም ያኔ ድሮ ድሮ ጊዜው ሳይሰለጥን የሰው ልጅ ሳይማር ጉዞውን ሳይመጥን መገዳደል ፋሽን ከሬሳ ላይ ቆሞ ዘራፍ ማለት ጀብዱ አጥንትን ቀልጥሞ በነበረ ሰዓት ሞት ሰውን አዝናንቷል ስንቱ ምስኪን ድሃ በአውሬ ተበልቷል ነገስታቱ ከላይ እንደተቀመጡ የሰው ስጋን በአውሬ እያስገሸለጡ ወንድም የወንድሙን አንገት ሲቀነጥስ እሰየኛ ጀግና ይባልለት ነበር ንጹህ ደም ሲያፈስስ አሁን ግን ነውር ነው ፋሽኑ ያለፈ ጥርስም ሳቅ አያምረው ደም እየጎረፈ በዚህ ዘመንማ እንኳንስ የሰው ልጅ እንስሳም ሰልጥኖ ሰርከስ ይጫወታል ወገቡን አቅጥኖ ኧረ ያሳፍራል የአሁኑ ስፓርታከስ ጨዋታው አይጥምም የዘመኑ ቡድን እኛን አይመጥንም በሰፈር በመንደር በቀይ ከፋፍሎ በቀለም በጎሳ በቋንቋ ደልድሎ የከሌ ዘር ክፉ የከሌ ዘር ሸጋ የከሌ ዘር ፉንጋ የከሌ ዘር ሎጋ የዚኛው የበላይ ምጡቅ የተማረ የዛኛው አናሳ ፊደል ያልቆጠረ ጎጠኛ ነፍጠኛ ጠባብ መንደርተኛ እየተባባሉ ከድንጋይ ካብ እባብ እያስፈለፈሉ የቅምቅም አያትን በደል የሚያወሱ አዛኝ ቅቤ አንጓቾች የጠራውን ውሃ የሚያደፈርሱ ቀንድ የለም በትውልድ ከልጆቻችን ላይ እጃቸውን ያንሱ እኛ እንደው አንሰማም የተጋመድንበት ዘራችን አንድ ነው ተክሎ ያበቀለን ምርጥ የዘር ግንድ ነው እናም እባካችሁ ጊዜ ያለፈበት መርዝ እያመጣችሁ የስንግ ይዛችሁ በግድ አትጋቱን በጥላቻ ገመድ ከፍቅር አታግቱን ሰፍተን እንዳንሰፋ እየጠበባችሁ ሞት አታስለቅሙን እያጋደላችሁ የቀረ ፋሽን ነው ሰው የረከሰበት የስፓርታከስ ዘመን እንኳንስ ልንደግመው ተረቱም አይጥመን የድሮ አንካሴ የጥንቱ ገጀራ በጭራሽ አይሄድም ከኛ ትውልድ ጋራ የድሮ ስልቻ የጥንቱ ቀልቀሎ እኛን አይመጥንም ይውረድልን ቶሎ እንድንተሳሰብ እንድንፈቃቀር እንድንደማመጥ እንድንከባበር እንድንቀባበል የትውልድ አደራ እንድናውለበልብ የፍቅርን ባንዲራ በሰላም ዋንጫችን ሰላም እንድንጠጣ ከድህነት ቀንበር ሰብረን እንድንወጣ የምንለካበት ብቸኛ መስፈርቱ የሚያሰናስለን ብርቱ ሰንሰለቱ ጎጠኝነት ሳይሆን ጽንፈኝነት ሳይሆን መገፋፋት ሳይሆን መነካከስ ሳይሆን ውብ ሀገር ለማነጽ ለመታየት ደምቆ የነገውን ተስፋ ለመያዝ አጥብቆ በህብር ለማበብ ቅጥያ የሌለው ሰውነት ይበቃል ዘር ቁጥር አይገባም ዘራችን አንድ ነው በፍቅር ይደምቃል አመሰግናለሁ